ከዚህ በመቀጠል የእርቁን ሂደት እና ይህን ውሳኔ በሚመለከት ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሚኒስትራችን ዶክተር አብይ አህመድ የእርቁን ውሳኔ በሚመለከት ንግግር ያደርጋሉ። ክቡር ጠቅላይ ሚኒስትራችን ሰላምታ ነው የምታውቁት። በጣም ደስ ብሎኛል። እንኳን ደስ አላችሁ። ስለ ኢትዮጵያ የሚያስብ የሚጨነቅ ኢትዮጵያ የምትባል ሀገር እንዳለች የሚያምን ኢትዮጵያውያን የሚባሉ ህዝቦች እንዳሉ የሚያስብና የሚያምን ማንኛውም ሰው ዛሬ ደስታ ይሰማዋል። ኢትዮጵያ ከዚች ቅድስት ታላቅ ቤተክርስቲያን ውጪ አትታሰብምና የኦርቶዶክስ ቤተክርስቲያን ልዩ ትኩረት ሰጥቶ ንግግሩ፣ ውይይቱ፣ እርቁ፣ ሰላሙ እንዲመጣ ያስፈለገበት ዋናው ምክንያት ኦርቶዶክስ ሀገር ስለሆነች ነው። የዓለም መንግስታት ይህንን ጉዳይ እንደ ሀገር ወስደው እርቁን ሊሰሩ ለምን እንዳልፈቀዱ ባይገባኝም ኦርቶዶክስ ቤተክርስቲያን የኤርትራን፣ የጅቡቲን፣ የቡሩንዲን፣ የዩናይትድ አረብ ኤሚሬትን ህዝብ የሚያክል ህዝብ ወይም የሚበልጥ ህዝብ ያላት ታላቅ ታሪክና ስም ዝና ያላት ከራሷ ተርፋ ለሀገሯም ለአፍሪካም የምትጠቅም የምትበጅ ቤተክርስቲያኗ ስታበቃ በመካከሏ ችግር ሲያጋጥም ሌሎች እንደ አንድ ተቋም ብቻ አስበው ዝም ማለታቸው የሚያስገርም ነገር ነው። እቺ ቤተክርስቲያን በየዕለቱ የምትዘራው የሰላም፣ የፍቅር፣ የአንድነት ዜና በመላው የኢትዮጵያ ሰማይ ስር ሀሳቡ እንዲበረታ ያደረገና ቤተክርስቲያኗ በራሷ ጉዳይ ስትያዝ ቢገባንም ባይገባንም ብናቀውም ባናቀውም በየዕለቱ የኢትዮጵያ ሰላም እየተሸረሸረ እየፈረሰ ሄደና የእያንዳንዳችንን ቤት የነካ ጉዳይ ነው። እዚህ ሰላም ሲሆን ሁላችንም ጋር ሰላም ይሆናል። እዚህ ሰላም ሲጠፋ ደግሞ በቀጥታም በተዘዋዋሪ ሁላችንም ይነካናል። አንድነቷ ከተጠበቀ ሌሎች መርዳት ትችላለች። ዛሬ ሰዎች ኢትዮጵያ ብቻ ሳይሆን ደቡብ ሱዳን ይሞታል፣ በብዙ አፍሪካ ሀገራት ይሞታሉ፣ ሌሎች የዓለም ተቋማት ለእርዳታ ብሎ ይመጣሉ። ኦርቶዶክስን የሚያክል እድሜ ጠገብ ብዙ ሚሊዮን ሕዝብ ያለው ትውፊት ያለው ታሪክ ያለው ተቋም ዓለም ላይ የሌለ ቢሆንም አንድነቷን በማጣቷ እሷ ያለች ሌሎች ሲያግዙ ኖረዋል። የእሷ አንድነት ለኢትዮጵያ ብቻ ሳይሆን ለአፍሪካ በተለይም ለምስራቅ አፍሪካ ትልቅ ብስራት ትልቅ ዜና እንደሆነ ይሰማኛል። በተግባርም የምናየው ይሄንኑ ይሆናል። በህብረት ውስጥ የሚገኝ ትርፍ አጥተናል። በአንድነት ውስጥ ልናገኝ የሚገባውን ስምና ዝና እንዲሁ። ኦርቶዶክስ አንድ ሆና ቢሆን ኖሮ የኢትዮጵያና የኤርትራ ጉዳይ እስካሁን ባልዘገየ ነበር። ኦርቶዶክስ አንድ ሆና ቢሆን ኖሮ የሶማሊያ ጉዳይም ተፈቶ ሀገር መሆን በቻለች ነበር። ትልቅ ተቋም እያለን ለተቋሙ የሚገባውን ክብር መስጠት ባለመቻላችንና ጉዳዩን በአንኩሮ አይተን መፍታት ባለመቻላችን ለእኛ ብቻ ሳይሆን ለሌሎችም ጭምር ኪሳራ የሆነ ዘመን ውስጥ እንድንኖር ተገደናል። ኢትዮጵያ ውስጥ ሰው ከራሱ እንዲጣላ፣ ከጎረቤት እንዲጣላ፣ ከሃይማኖቱ እንዲጣላ፣ የሃይማኖት አባቶች እንዳይሰማ እንዳያከብር፣
ሲገሰጽ እንዳይመከር ያደረገው አንዱ ነገር በዚህ ታላቅ እና ቅዱስ ቤተክርስቲያን ያጋጠመው ጸብ ነበር ማለት ይቻላል። እኛ አንድ ስንሆን ለክርስትና ብቻ ሳይሆን ለእስልምና ኢትዮጵያ ውስጥ ላሉ ዜጎች በሙሉ ክብር፣ አንድነት፣ ሰላም የሆነ ዜና መስማት እጅጉን የሚያስደስት ስለሆነ ዛሬ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ብቻ ሳይሆን የኢትዮጵያ ሙስሊሞችም እንኳን ደስ አላችሁ ማለት ፈልጋለሁ። ይህ የሰላም ምስራት ከቤተክርስቲያን አልፎ ለመላ ህዝባችን እንዲደርስ የመጀመሪያው ጉባኤ በዋሽንግተን በሰው ሀገር የሆነ ቢሆንም በሀገራችን በሚሊኒየም አዳራሽ በሚካሄደው ትልቁና መክፈቻው ጉባኤ ላይ ሁላችንም በጋራ ተገኝተን የዚህችን ቤተክርስቲያን እርቅ፣ ሰላም፣ አንድነትና ከራሱ አልፋ ኢትዮጵያን እንደምታስታርቅ በይፋ የሚበሰርበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። ነገር ግን አዲስ አበባ ላይ ብቻ ሳይሆን በመላ ሀገሪቱ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ይህ የእርቅ ፕሮግራም እና ኮንፈረንስ እየተካሄደ በፖለቲካ የተጣሉ ቡድኖች፣ በብሔር የተጣሉ ቡድኖች፣ በሃይማኖት የሚቃረኑ ቡድኖች ከእርቅና ከሰላም የሚገኘውን ደስታ ከእርቅና ከሰላም የሚገኘውን ድል እነሱን መቋደስ እንዲችሉ ኦርቶዶክስ ቤተክርስቲያን ራሷን ማስታረቅ ብቻ ሳይሆን የኢትዮጵያን እርቅ በር የሚከፍት ስራ በሚቀጥሉት ወራት በተከታታይ በመስራት ኢትዮጵያችን ውስጥ ያለው ጥላቻ ቅራኔ እየቀነሰ ወደ አንድ ወደ መደመር ወደ መልካምነት የሚመጣበትን ብስራት ዳግም ታሰማለች የሚል ሙሉ እምነት አለኝ። ዛሬ በኢትዮጵያውያን ወገኖቻችን ላይ ተገንብቶ የቆየው የመጀመሪያው የጥላቻ ግንብ ዋነኛው ምሰሶ በይፋ ተናደ። ይህ ምሰሶ የፈረሰ እንደሆነ በፖለቲካ፣ በዘር፣ በተለያየ ጥቅማጥቅም ጉዳይ ግንቡን ያጠናክሩ ትናንሽ ምሰሶዎች ከዚህ ምሰሶዎች መቆም ስለማይችሉ ትንሽ ተባብረን ገፍተር በማድረግ ፖለቲካችን፣ ሃይማኖታችን፣ ብሔራችን፣ ቋንቋችን፣ ኢትዮጵያዊነታችን በአንድ ጥላ ስር ልዩነታችንም በዚያው ስር እንደ ውበት የሚታዩ እንደሚሆኑ ሙሉ ተስፋ አለኝ። ይህ ጉዳይ ጊዜው ያጠረ እንዲሆን ከዚህ ጊዜ ቀድሞ እንዳይከናወን እኔ የመራው መንግስት ሚናውን ባለመወጣቱ በይፋ ይቅርታ እጠይቃለሁ። መንግስት ሰላትነት መወጣት ተስኖት ላለፉት 20 ዓመታት ይህንን ታላቅ የአገር ሀብት ሀሴት የሁላችን ኩራት የሆነች ቅድስት ቤተክርስቲያን ሁለት ቦታ መከፈሏ ብቻ ሳይሆን ከሁለቱም ወገን ውግዘት፣ ነቀፋ እና እርግማን ሲዘራ አያገባኝም ብሎ የቆመ ኃይል ሁሉ ዛሬ ጸጸት ይሰማው ይገባል። ኦርቶዶክስ ቤተክርስቲያን መባረክ፣ መመረቅ፣ መጸለይ እንጂ የራሷን አካል ማውገዝ፣ መገሰጽ ተግባሩ አልነበረምና። በመጨረሻም ከኢትዮጵያም አሜሪካም ያላችሁ ሊቃነ ጳጳሳት ላሳያችሁት ትህትና፣ ላሳያችሁት አባትነት፣ ለዚህ እርቅ መሳካት ያደረጋችሁት ልዩ ሚና በራሴና በኢፌዴሪ መንግስት ስም እጅግ ላመሰግን እወዳለሁ። የእርቅ ኮሚቴ አባላት ሆናችሁ ከሁለቱም ወገን የሰራችሁ የኮሚቴ አባላትም እንዲሁ ምስጋና ይድረሳችሁ። ግንብ የማፍረሱ ስራ ዛሬ ተጀመረ እንጂ ስላልተጠናቀቀ ዛሬ የፈረሰው ምሰሶ ዋነኛውና ጠንካራው ስለሆነ አባቶች ከዛሬ ጀምራችሁ እንደ ልማዳችሁ እንደ ባህላችሁ በየዕለቱ በጸሎታችሁ እንድታስቡን፣ ሀገራችን ካለእናንተ ጸሎት ውጪ ሰላሟም ልማቷም ሊረጋገጥ ስለማይችል
ስራችሁ ለኛ መጸለይ፣ እኛን መገሰጽ፣ እኛን ማስታረቅ፣ እኛን መምከር ነውና ይህን ተግባራችሁን እንድትፈጽሙ በትህትና ለምናለሁ። አመሰግናለሁ።